إنه مقوية. بمقوية جين نقوية جو. سن زو يتورنت طبيب. ዓለማችን እንደሆነ ከጦርነት አዙሪት ወጣ ታውቅም በተመሳሳይ መነሻዎች በተመሳሳይ መድረሻዎች በተመሳሳይ ስልቶች ጦርነትን ስታስተናግድ ዝንታ ዓለም ኖረች ዓለም ከተፈጠረ ምድር ከተዘረጋ ለማለት በሚቻልበት ደረጃ ጦርነትንና አግተልትሉ የሚያመጣውን ጉድ እየታዘበች እስከዚህ ደረሰች በጦርነቶች ተጎጂዎች እንዳሉ ሁሉ ዝናና ክብር የሚያተርፉበትም አሉ ህይወትን ያህል መስዋዕት ለማድረግ የተሰለፈ ሰራዊትን መርተው ለድል ያበቁ የተጋደሉ መሪዎች ስማቸው ከመቃብር በላይ ወሎላቸዋል እንደ ሰንዙ ያሉ የጦር መሪዎች ከ2500 ዓመታት በኋላም ውቀታቸውና ስማቸው ከትውልድ ወደ ትውልድ እየተሸጋገረ እስካሁን ደርሷል ሰንዙ ከመሰሎቹና ስመጥሩ የጦር አዛዦች የገነነና የተለየ የሚያደርገው በጦርነት ድል አድራጊ መሆኑ ብቻ አይደለም ሰንዙ የጦር ጀነራል ብቻም አልነበረም ፈላስፋና የስትራቴጂ ሰው ነበር ጦርነት እንዴት መከናወን እንዳለበት በጽሑፍ ቀርጾ በማስቀረቱ ዕውቀቱና ጥበቡ ዘመናትን ሊተላለፉ ችለዋል። የጦርነት ጥበብ The Art of War በተሰኘው መጽሐፉ ከ2500 ዓመታት በኋላ የጦር መኮንኖች ከጠረጴዛቸው የማይለዩት መጽሐፍ ሆኗል። የጦር መሳሪያዎች ሰንዙ ካለበት ዘመን እጅግ የተራቀቁ ቢሆኑም ግን ጦርነትን ለማካሄድ የሚያስችሉ ስልቶች ከሳንዙ አስተሳሰብ የራቁ አልሆኑ የሳንዙ የጦርነት ስትራቴጂ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ባሉ ሀገሮች የጦር አካዳሚዎቻቸው ይጠቀሙበታል የሰንዙ የጦርነት ክንውን ስም ያላቸው ጀነራሎች እስካሁን ድረስ ይገለገሉበታል የውጊያ ስትራቴጂና ታክቲክ ዘመን ከመይሽረው በአመተ ዓለም ከነበረው የቻይናው ጀነራል የሚቀዳ ሆኗል የሰንሱ ስም በተለይ የጦር መኮንኖች ዘንድ በርካታ ተከታይ አፍርቶ እንደሚቀጥልም የታመነ ሆኗል የጦርነት ጥበብን ዚ አርት ኦፍ ዋር መጽሐፍን ያነበበው የው ግዛት ንጉስ ሆሉ ሳንዙን አስጠርቶ ጠየቀው የመጽሐፍህን 13ቱንም አንቀጾች በጥንቃቄ አንብቤያለሁ ግን ወታደሮችን እንዴት አስተባብሮ መምራት እንደሚቻል ከጻፍከው በተግባር ልታሳየኝ ትችላለህ አዎ ንጉስ ሆይ አለ ሰንዙ በሴቶችም ላይ ቢሆን ቢሞከር ይቻላል ንጉሱ ደግሞ ጠየቀው የሳንዙ መልስ አዎንታ ነበር ንጉስ ሆሉ ከቁባቶቹ ጋር በቤተ መንግስት የሚገኙትን 180 ሴቶች ለውትድርና እንዲያሰለጥናቸው ለሰንዙ ሰጠው ስልጣናው ተጀመረ ንጉሱ ከሰገነት ላይ ሆኖ ይመለከታል ሰንዙ ሴቶቹን በሁለት ቡድን ከፈላቸው ለእያንዳንዱ ቡድንም ሁለቱን ንጉሱ አብልጦ የሚወዳቸውን ቁባቶቹን ሐላፊ ያደረጋቸው ሰንዙ ግልጽ ትእዛዝ ሰጣቸው ወደ ቀኝ ዙሩ ስል አንገታችሁን ወደ ቀኝ ወደ ግራ ስል ወደ ግራ ወደ ፊት ስል ወደ ፊት ታዞራላችሁ ግልጽ ነኝ አለ አውንታቸውን ሰጡት ታምቡር ተመታ ሰንዙ ወደ ቀኝ እንዲዞሩ ትእዛዝ ሰጠ ሴቶቹ ግን ሳቅ ፈነቀላቸውና ይሳሳቁ ጀመር ሰንዙ አስጠነቀቃቸው ወታደራዊ ትእዛዝ በግልጽና በሚገባ መንገድ ካልተላለፈ የጀነራሉ ስህተት ነው ስለዚህ ትእዛዙን እንደገና ደግምላችኋለሁ ብሎ ደገመላቸው ግልጽ ነው ገብቷችኋል ሲል ጠየቃቸው አዎን አሉት ታምቡር ተመታ ሳንዙም ወደ ቀኝ ዙሩ አለ ሴቶቹም መሳሳቃቸውን ቀጠሉ ያን ጊዜ ሳንዙ እንዲህ አለ ወታደራዊ ትእዛዙን በግልጽ ካላስተላለፈ የጀነራሉ ጥፋት ነው ትእዛዙ ግልጽ ሆኖ ወታደሮቹ ካልተቀበሉት ግን ጥፋቱ የመኮንኖች ነው ስለዚህ ቅጣት ይገባቸዋል ብሎ ሁለቱን የቡድን መሪዎች አንገታቸውን ቀላቸው
በሰገነ ላይ ሆኖ ይመለከት የነበረው ንጉስ ሆሉ የሚወዳቸው ቁባቶቹ ሲገደሉ ደነገጠና አሁን ወታደሮቹን እንዴት መምራት እንደሚቻል በበቂ ሁኔታ ተገንዘበናል እንዳይገደሉ ፍላጎታችን ነው የሚል መልእክት ላከበት ሳንዙ አልተቀበለውም እንዲህም ሲል መልሱን ሰጠ የሰራዊት አዛዥ እንዲሆን አንድ ጊዜ የንጉሱን ፈቃድ ያገኘ ጄኔራል በርሱ ደረጃ ያልሆኑ የንጉሱን አንዳንድ ተእዛዞች ለመቀበል አይችልም እንዲህ ብሎም ስልጣናውን ጀመረ በተቀሉት የቡድኑ መሪዎች ምትክ ሌሎች ሁለት ሴቶችን መደበ እንደቀድሞ ተእዛዙን በግልጽ ነገራቸው ተእዛዙም ያላንዳች ስህተት ተፈጸመ ስልጣናውንም አጠናቀቀና ወደ ንጉሱ ወታደሮችህ ዝግጁ ናቸው የተነቃቁና በስነ ስርዓት የታነጹ ናቸው ወደ ሳትም ይሁን ወደ ውሃ ግቡ ብትላቸው ሳንገራግሩ ይታዘዙሃል አይተህ እንድታረጋግጥም እየተጠባበቀ ነው የሚል መልእክት ላከበት ንጉሱ ግን ሄዶ ሰልጣኞቹን ለመመልከት አልፈለገም ሳንዙንም ወደ ካምፑ እንዲመለስ አዘዘው ያን ጊዜ ሳንዙ ንጉስ በቃላት ብቻ የተሞላ ነው ወደ ተግባር ሊለውጣቸው አይችልም ብሎ መናገሩ ተዘግቧል ንጉሱ ሳንዙ በሰራው ቢደነግጥም ዲሲፕሊን ያለው ሰራዊት አስተባብሮ ለመምራት እንደሚችል አመነበት ስለዚህ የሰራዊቱ አዛዥ ጄኔራል አድርጎ ሾመው በመራቡ የቹ ግዛትን በሰሜን የቼን ግዛትን አጥቅቶ የንጉሱን ግዛት አስፋፋ የሳንዙ የጦር አመራር የገነነ ከንጉሱም እኩል የሚታይ ሆነ ከልምዱ ተነስተው በጻፈው መጽሐፍም አሁንም ለወታደራዊ አካዳሚ ማስተማሪያ ለጦር አዛዦችም እውቀት ሆኗቸዋል ጀነራል ሳንዙ የተወለደበት ትክክለኛ ቀን አይታወቅም ብዙዎች ታሪክ ጸሐፊዎች ከክርስቶስ ልደት በፊት በ512 ዓመተ ዓለም ግድም እንደተወለደ ግምታቸውን ይሰጣሉ የትውልድ አካባቢው በቺ ግዛት የሆነው ሳንዙ ስለ እድገቱም ሆነ ስለ ሥራ ስምሪቱ ታሪክ ተመራማሪዎች እርግጠኛ ሆነው መናገር አልቻሉ ሳንዙ የበለጠ የሚታወቀው በጻፈው መጽሐፉ ነው አርት ኦፍ ዋር የጦርነት ጥበብ በሚል ርዕስ የጻፈው መጽሐፍ ከ2500 ዓመታትም በኋላ ስሙን እንደተከለለት ቀርቷል በዓለም ያሉ ታላላቅ የጦር ማሰልጠኛ ተቋሞችም ወታደራዊ ክህሎት የማስተማሪያ ሰነዳቸው ስላደረጉት ዝናው የማያቋርጥ ሆኗል ሳንዙ የው ግዛት ንጉስ በሆነው በሆሉ ስር የጦር አዛዥ መሆኑና በተደጋጋሚ ጦርነቶች ተደጋጋሚ ድል ማግኘቱ ተመዝግቦለታል የጦር ስትራቴጂ መንደፍና ወደ ተግባርም ለመለወጥ የቻለ ፍልስፍናውንም በመጽሐፍ ላይ በማስፈሩ ከሌሎች የጦር መሪዎች የተለየ እንዲሆን አድርጎታል በሰንዙ መጽሐፍ የጦር አዛዦች ተጠቅመውበታል የጦርነት ጥበብ አርት ኦፍ ዋር የተጻፈበት ጊዜና የጻፈውም ሰው ላይ ታሪክ ተመራማሪዎች ጥያቄ ከማንሳት አላረፉም መጽሐፉን የጻፈው ሰንዙ መሆኑን ይቀበሉና ግን በሌሎች የጦር ሰዎች እየተቃና የተጻፈ ነው ይላሉ ለዚህም የሚሰጡት ምክንያት የጦርነት ጥበብ መጽሐፍ ተጻፈ ከተባለበት ዘመን ወዲህ ያሉ የጦርነት ስልቶችን ያካተተ ነው ብለው ስለሚያምኑ ነው አርት ኦፍ ዋር የመጀመሪያው ወታደራዊ ስትራቴጂ ሰነድ ሲሆን ጦርነትን ለማሸነፍና ግጭቶችን ለመቆጣጠር የሚያስችል የጦርነት ፍልስፍና መጽሐፍ ነው ይሉታል የወታደራዊ ጉዳዮች ባለሙያ የሆኑ ተንታኞች አርት ኦፍ ዋር በ13 ምዕራፎች ተከፋፍሏል ምዕራፎቹ ከቅድመ ውጣት ጀምሮ ኃይልን በወቅታዊነት ስለመጠቀምና የጠላትን ድክመት ስለማወቅ ታክቲክን ስለመለዋወጥና ስለምሽግ አያያዝ ስለስለላ ይተነትናሉ አንዳንድ የታሪክ ጸሐፊዎች የአርት ኦፍ ዋር ምዕራፎች አሁን ከተጠረዘው በላይ ሳይሆኑ እንደማይቀሩና ነገር ግን በቋንቋው ጥንታዊነት ለመረዳት የሚያስቸግሩት ባለመካተታቸው እንደሆነ ይገምታሉ የጦርነት ጥበብ ከሁለተኛው የቻይና ስርወ መንግስት ሃን ዳይናስቲ ጀምሮ እየተስተካከለና እየተቃና ያሁኑን ቅርጽ እንዲይዝ ተደርጓል ለዚህም ቢሆን ከ475 ዓመተ ዓለም እስከ 221 ዓመተ ዓለም የተጻፈና የተስተካከለ ሊሆን ይችላል ከማለት አልፈው በዚህ ቀን ተጀምሮ በዚህ ዓመት ተጠናቀቀ ማለት አልተቻለም
ብዙ ዘመናት ለተሸጋገረው የቻይና ታሪክ አስተዋጽኦ ያደረገና አሁንም ቢሆን አስተዋጽኦ እንደቀጠለ መሆኑ ይተረክለታል። ቻይና ከልዕለ ሀያላን ሀገሮች አንዱ አለመሆን የአርት ኦፍ ዋር ሐሳቦችን በጦርነትም በመጣኔ ሀብት ዘመቻዋም ተጠቅማበታለች። አዲስቷ ቻይና የወታደራዊ ስምሪቷን መሰረት የጣለ እንደሆነላትም ይታመናል። ወታደራዊ ማዕረጎችንም ለመሸጋገር ይህን መጽሐፍ ማንበብና መረዳት መለኪያ እስከመሆን ደርሷል። አርት ኦፍ ዋር በብዙ የጦር አዛዦችና የፖለቲካ አመራሮች ተጽዕኖ ማሳደሩ ይታመናል። ታሪካዊ የሚባለው የቻይናው ንጉሥ ኩንሺ ሁዋንግዲ በጦርነት ያሉትን ትንንሽ ግዛቶቹን አንድ ለማድረግ በተካሄደው ዘመቻ ከፍተኛ ትርፍ ያስገኘልን መጽሐፍ ብሎ መናገሩ ተመዝግቧል። የ20ኛው ክፍለ ዘመን የቻይና ኮሚኒስት መሪ የነበረው ማኦ ዜዲንግ በ1940ዎቹ መጀመሪያ ያገኘውን ድል ለመምራትና በኋላም የኮሚኒዝምን ተጽዕኖ በዓለም ዙሪያ ለማሳደር አርት ኦፍ ዋርን ተጠቅሞበታል ይባላል። የታላቁን ቻይናዊ የጦር ሰው የሳንሱን መጽሐፍ ጠላትህን እወቅ፣ ራስህንም እወቅ፣ ይህን ካደረግ 1000 ውጊያዎችን ማከናወን ትችላለህ የሚለውን ሐሳብ መርሳት የለብንም ይል ነበር አሉ ማኦ ዜዱንግ። ከታተመበት ከተተረጎመበትና ከተሰራጨበት ጊዜ ጀምሮ በስመጥር ጦር ጀነራሎችና ተንታኞች ዘንድ ምርጥ የጦር ስትራቴጂ መጽሐፍ ተደርጎ ለተከታታይ ዓመታት ተነቧል። በ760 ዓመተ ምህረት ወደ ጃፓንኛ ቋንቋ ከተተረጎመ በኋላም በጃፓኖች ጀነራሎችና በንጉሠ ነገሥቱ መንግሥት የጦር ኃይል ከፍተኛ አመራሮች ዕውቅናና ተወዳጅነትን አትርፏል። ስለዚህም በዩሬሃማ ከተማ ሐውልት አቁመውለታል። የቪየትናሙ ፕሬዝዳንት ሆቺሚን በሀገሩ ቋንቋ አስተርጉሞ የጦር አዛዦቹ እንዲጠቀሙበት አድርጎ ውጤት አስመዝግቦበታል። ከፍ ያለ ወታደራዊ ብዛት ያላቸውን አሜሪካንና ፈረንሳይን ድል ለመንሳት የቻለው የቪየትናም ጦር ዋና ስትራቴጂስት የነበረው ጀነራል ቮን ኑጊዮን ጂያብ የሳንዙ መጽሐፍ አድናቂ ነበር። በቁጥርና በመሳሪያ እጅግ ብልጫ የነበረውን የአሜሪካ ጦር በትንሽ ኃይል በሽምቅ ውጊያ ለማሸነፍ የሳንዙ መጽሐፍ ረድቷቸዋል ይባላል። አሜሪካ ከጃፓን ከሰሜን ኮሪያና ከሰሜን ቪየትናም ባደረገቻቸው ጦርነቶች የአሜሪካ ጦር አዛዦች በሳንሱ የጦርነት ስትራቴጂ እንዲሳቡ አድርጓቸዋል። ምንጊዜም ዘ አርት ኦፍ ዋር መጽሐፍ ከጠረጴዜ አይለይም ይል ነበር የሩቅ ምስራቅ አሜሪካ ጦር አዛዥ የነበረው ጀነራል ማካርተር። የአሜሪካ የመከላከያ ክፍል በስታፍ ኮሌጁ አማካይነት ሁሉም አንቀጾች በቤተ መንግሥቱ እንዲገኙ አድርጓል። በባህር ወለድ እዝም የሙያተኞች የንባብ ፕሮግራም ውስጥ የሳንሱ መጽሐፍ እንዲጠቃለል ተደርጓል። በባህረ ሰላጤው ጦርነት ወቅት ጀነራል ፖልና ጀነራል ሸዋሪስኮቭ ከሳንሱ አስተሳሰብ ጋር የተገናኘ ዘመቻ አድርገዋል። ማሳሳት፣ ፈጣን ማጥቃት፣ የጠላትን ድክመት መረዳት የሚሉትን ሐሳቦች ተግባራዊ አድርገውታል። ጀነራል ፖል የአርት ኦፍ ዋር መጽሐፍ አሁንም ወታደሮችንና ፖለቲከኞች ላይ ተጽዕኖ ማድረጉን ቀጥሏል ሲል መስክሯል። ጠንካራና ጠጣር ይባል የነበረው የሶቪየት ኅብረት የስለላ ተቋም ኬጂቢ ማሳሳት የሚለውን የሳንሱ ሐሳብ በጥብቅ ያጠናውና ሥራም ላይ ያውለው እንደነበረ ተመስክሯል። ጥንካሬያችንን እንደ ድክመት፣ ድክመታችንንም እንደ ጥንካሬ እንዲቆጥረው ጠላትን አስገድደው፣ ያን ጊዜ የጠላት ጥንካሬ ወደ ድክመት ይለወጣል የሚለውን ሐሳብ ኬጂቢ መመሪያው አድርጎት ቆይቷል ይላሉ የሳንሱ መጽሐፍን የሚተነትኑ ባለሙያዎች። በጦርነት ጊዜ ለጠላት የተሳሳተ መረጃ የማቀበልን አስፈላጊነት ኬጂቢ ለረጅም ጊዜ ሰርቶበታል። የጦርነት ጥበብ ለጦር ሰዎች ብቻ ሳይሆን ለቢዝነስ ሰዎችም ከፍተኛ ጠቀሜታ የሚሰጣቸው ሆኗል። ከተወዳዳሪያቸው እንዴት ልቀው እንደሚወጡ፣ ችግሮቻቸውንም ለመፍታት ስትራቴጂ የሚነድፉበት መሆኑ ተጠቅሷል። የእግር ኳስ ቡድኖችም ጭምር የሳንሱ መጽሐፍም እያገለገላቸው መሆኑን መስክረዋል። ከዚህ ቀጥሎ ደግሞ ከሳንዙ የጦርነት ጥበብ መጽሐፍ ላይ ከተጻፉት ውስጥ ጥቂቶቹን ልንገራችሁ።
يتورنت كفتن يو طبب تلاتن يالا وجيا مادداكم نو وتادراوي تاكتيك اندو هافسات نو وها كلاي ودتاج بيوردم ماسچگارين كفات سياغين نو اكت اجاوني كايرال وتادرم سراوني ميكتلو بمياقات موتش گروچ تمسرطو مفتيه لمستت يمياس چلو اماراج وچين بمايت نو وها قوامي فسات اندليل لو هلو بتورنتم قوامي هفز عزم يلم اندهون يتاو يلو عوطان ከፍተኛ ቁጥር ያለውን ሰራዊት መምራት ትንሽ ሰራዊትን ከመምራት እኩል ነው ጥያቄው ቁጥራቸውን የመከፋፈል ጉዳይ ነው ድል ማድረግህን ካወቅ ተዋጋ መሸነፍህን ካወቅ አትዋጋ ሙገሳም ወቀሳም አትፍራ ጎበዝ ጄኔራሎች ወታደሮቻቸውንና ምሽጎቻቸውን በሚገባ ያውቃሉ ስለምሽግህ በግልጽ ካላወቅህ ድልም ግልጽ አይሆንልህም ወታደሮችህንም ካላወቅህ ድል እርግጠኛ አይሆንም ጠንካራ በሆንክ ጊዜ ደካማ መሰል ደካማ በሆንክ ጊዜ ጠንካራ መሰል እቅድህ እንደ ጨለማ ድፍንና ጥቅጥቅ ይሁን ስትንቀሳቀስ እንደ መብረቅ ተወርወር ጠላትህ ከተጠናከረ አፈግፍግ ጠላትህን ዴተኛ ከሆነ ተንኩሰው ከተረጋጋ ረፍት አትስጠው ጠላትን ባልተዘጋጀበት ጊዜ ውጋው ባልጠበቀበትም ጊዜ አጥቃው እንደ ሰዓት አጥቃ እንደ ተራራ ተከላከል ለማጥቃት በመትችልበት ጊዜ እንደማትችል አይነት ሁን ተቃረበህ ሳለ ጠላትህ ሩቅ እንደሆን ካድርጎ እንዲያስብ አድርግ ሩቅ ስትሆንም የቀረብህ መሆንህን እንዲያስብ አድርገው በጦርነት ጊዜ ከጠላትህ 10 ለ1 ከበለጥህ ከበባቸው የምትበልጠው 5 ለ1 ከሆነ አጥቃ በጥፍ የምትበልጥ ከሆነ ወታደሮችህን በሁለት መደብ መክፈል ትችላለህ የምትዋጋበት ቦታ የት እንደሆነ ማሳወቅ የለብህም ካልሆነ ጠላትህ በተለያዩ ቦታዎች ለማጥቃት እንዲዘጋጅ ትረዳዋለህ በተለያየ ቦታ በትንሽ ኃይል ጥቃት እየፈጸመ አቋምህን ያናጋዋል ኃይሉን ለማዘዋወርም እንዲችል እድል ያገኛል ሁለቱም ተዋጊዎች እኩል የሚጠቀሙበት መሬት ሲሆን ከጠላትህ ቀድመህ የፀሐይ መውጫን ይዘህ የርዳታ መስመርህን አስከብረህ ለውጊያ የሚረዳህን ቦታ ከያዝህ ለመዋጋት ያመቻል በጠላት እጅ ተያዘ አስቸጋሪ የሆነን ቦታ ለማስለቀቅ ስትዋጋ ጠላት ሳይዘጋጅ በድንገትና በፍጥነት አጥቃ ጠላት አውቆ ከተዘጋጀና ለታጠቃው ካልቻልክ ለመመለስ እንኳን ያስቸግራል ጥፋቱም ከፍተኛ ይሆናል ሁለቱም ተፋላሚዎች በመጀመሪያ እንቅስቃሴያቸው ቁልፍ ቦታ ሊቆጣጠሩ ካልቻሉ ከመዋጋት ይልቅ ማፈግፈግ ይሻላል ጠላት ሸሸልይ ብሎ ለማባረር ቁልፍ ቦታውን ሲለቅ ተመልሶ ማጥቃት የተሻለ ጥቅም ያስገኛል ጠባብ መተላለፊያዎችን ቀድመህ ከያዝህ ቦታውን አመሳስለህ ጠብቅ እንጂ ጠላትን አትከታተል ጠላት ቀድሞ ከያዘውም አቅሙ እስኪላላ ጠብቅ እንጂ በጠባብ መተላለፊያዎች አትለፍ ከፍተኛ ቦታ ቀድመህ ከያዝህ የፀሐይዋን አወጣት ተከትለህ ሰፈርህን አደራጅተህ ጠላትህን ወደ አንተ እስኪመጣ ጠብቀው ጠላት ቀድሞ ከተቆጣጠረው ግን ወደሱ አትሄድ ወደ ኋላ ፈግፈገህ ከከፍታ ቦታው እንዲወርድ አድርገው ያን ጊዜ ማጥቃት ትችላለህ ከጠላት ሰፈር ብዙ ርቀት ካለህና የኃይለ ሚዛኑ እኩል ከሆነ ጦርነቱን ለማጥቃት አይመችም የውጊያውም የበላይነት ለጠላትህ ይሆናል ወታደሮችህ ለማጥቃት አቅም ላይ ያሉ መሆናቸውን አውቀህ ግን ጠላት ማጥቃት እንደሚጀምር ካላወቅህ ድል የማድረግ ድልህ ግማሽ ነው ጠላት ማጥቃት እንደሚጀምር ግን የራስህ ወታደሮች ለማጥቃት በሚያስችላቸው አቋም ላይ መሆናቸውን ካላወቅህ ድል የማድረግ ድልህ ግማሽ ነው ጠላት ማጥቃት እንደሚጀምር ወታደሮችህም ለማጥቃት በጥሩ አቋም ላይ መሆናቸውን ብታውቅም ግን ቦታው ለውጊያው አመቺ መሆኑን ካላወቅህ
የድልድልህ ግማሽ ነው። የራስህንና የጠላትን አቋም ካወቅህ ድል ማድረግህ አይጠረጠርም። መሬትንና ገነትን ካወቅህ የተሟላ ድል ታገኛለህ። የጠላት ለስላሳ ንግግርና የዝግጅት እንቅስቃሴ መጨመር ለጦርነት መዘጋጀቱን ይጠቁማል። ነውጠኛ ንግግሮችን ካሰማ፣ ለማጥቃት የሚያስብ መሆኑንም ምልክት ከሰጠ፣ ለማፈግፈግ ማሰቡን ያመለክታል። ከጠላት መገኘት ያለበትን መልካም አጋጣሚ ለመጠቀም ካልተቻለ ወታደሮች ተሰላችተዋል ማለት ነው። በካምፕ ውስጥ ሁከት የሚበዛ ከሆነ አዛዡ ደካማ ነው ማለት ነው። መኮንኖች ቁጣ ቁጣ የሚላቸው ከሆነ ወታደሮቹ ተጨንቀዋል ማለት ነው። ሰራዊት የሚረበሽና የማይታመን ከሆነ በጦሩ ውስጥ በቀላሉ ቀውስ ይፈጥርና ድልን ሩቅ ያደርገዋል። ችሎታ ያለው ጄኔራል ማለት ጠላቱ ምን መከላከል እንዳለበት ያላሰበውን የሚያጠቃና ጠላቱ ምን ማጥቃት እንዳለበት የሚያስበውን የሚከላከል ነው። ቀድሞ የማይጠረጥርና ጠላቶቹን አቅልሎ የሚያይ ጄኔራል በጠላቶቹ እጅ እንደሚገባ አይጠረጠርም። የሰራዊት አዛዥን ለሽንፈት የሚያጋልጡት ንዝህላልነት፣ ፍርሃት፣ ግንፈልተኛነት፣ ከመጠን በላይ ለክብሩ ተጨናቂነት ናቸው። አንድ ጄኔራል በሰራዊቱ ከተማመነና ትዕዛዙ እንዲፈጸም ማድረግ ከቻለ የጋራ ድል ያገኛሉ። ሥልጣን የሌለው ትዕዛዙ ግልጽ ያልሆነና የማይከበር ለመኮንኖቹ ቋሚ የሥራ ድርሻ ያልሰጣቸው ማዕረግም እንደየሥራቸው የማይሰጥ አዛዥ ከሆነ ውጤቱ የአደረጃጀት መመሰቃቀል ያደርሳል። አዛዡ የጠላትን ጥንካሬ ለመገመት የማይችል ከሆነ ትንሽ ኃይል ከፍተኛ ኃይልን እንዲዋጋ ካደረገ፣ ብርቱ ወታደሮችን በፊተኛው ግንባር መስመር መመደቡን የሚያናልቅ ከሆነ ውጤቱ መደምሰስ ነው። በጦርነት ውስጥ ግብህን ድል ማድረግ አለብህ እንጂ የተራዘመ ዘመቻ አታድርገው። የውጊያው ግብ ድል ማድረግ ከሆነ የሀገር መሪው ቢከለክል እንኳን ጠንክረህ ተዋጋ። የውጊያው ግብ ድል ማድረግ ካልሆነ ግን መሪው ተዋጋ ቢልህም እንኳ መዋጋት የለብህም። የጦር ጄኔራል የመንግሥቱ ጋሻ ነው። ጋሻነቱ የተሟላ ከሆነ መንግሥቱ ጠንካራ ይሆናል። ጋሻነቱ የተሰናከለ ከሆነ ግን መንግሥቱም ደካማ ይሆናል። ወታደሮች ወታደር ከመሆናቸው በፊት ቅጣት ቢጣልባቸው ትሕትና ይኖራቸዋል ማለት አይደለም። ስለዚህ የማይረቡ ይሆናሉ። ወታደር ከሆኑ በኋላ ቅጣት የማይጣልባቸው ከሆነም የማይረቡ ይሆናሉ። ወታደሮች ሰብአዊ አያያዝ ሊያገኙ ይገባል። ግን አያያዙ እንደ ብረት በጠነከረ ሥነ ምግባር ተመስርቶ መሆን አለበት። ይህም የድልን ጎዳና ያረጋግጣል። ወታደሮች እጅግ ጠንካራ ሆነው መኮንኖቻቸው ደካማ ከሆኑ ውጤቱ አለመታዘዝ ይሆናል። መኮንኖቹ ጠንካራ ሆነው ወታደሮቹ ደካማ ከሆኑ ግን ውጤቱ መፍረስ ይሆናል። ከፍተኛ መኮንኖች ተቆጥተው አንታዘዝም በሚሉበት ወቅት አዛዡም ለመዋጋት በሚያስችል አቋም ላይ መሆኑን ከመናገሩ በፊት ጠላት ጦርነት ከከፈተ ውጤቱ አሰቃቂ ውድመት ይሆናል። ወታደሮችህን እንደ ልጆች ካየሃቸው ከጥልቀት ገደል አብረውህ ይገባሉ። እንደምትወዳቸው ልጆች ካየሃቸውም አብረውህ ይቆማሉ፣ አብረውህም ይሞታሉ። ለወታደሮችህ ደግ ሆነህ ግን ትዕዛዝህን ለማስፈጸም ካልቻልክ፣ የሚራራ ልብ ኖሮህ ግን ትዕዛዝህ የማይከበር ከሆነ፣ ወታደሮችን ሥርዓት የማታስይዛቸው ከሆነ እንደ ተበላሹ ልጆችህ ይቆጠራሉ። ምንም ግዳጅ ለመፈጸም የሚረቡ አይሆኑም። አምስቱ ድል የማድረግ ምክንያቶች፣ መቼ መዋጋት መቼ አለመዋጋት እንዳለበት የሚያውቅ፣ የበላይና የበታች ወታደሮችን የሚይዝበትን መንገድ የሚረዳ፣ የሰራዊቱን አባላት ከታች እስከ ላይ ድረስ በአንድ መንፈስና እምነት ለማንቀሳቀስ የቻለ፣
راسون يميزجاج جن يتلاطو وجن اندايز زجاج يميادرك يوت درنا مواجه لو تعلونا يبوليتيكا مروش تعلق اي مايقا وبت كهونا دلار راجي يزا جوانا راس كن النات الات كن يمتاوك كهونا عندشيت ارنطوشن بيهونو لو تيتاتشو مفراتي لبهم راس كن اوكه الات كن يمتاوك كهونا በያንዳን ዱድልህውስት ተሸናፊነት ይስማል ጣላትህንም ራስህንም የማታውቀው ከሆነ ግን በሁሉም ጦርነቶች ተሸናፊ ትሆናለህ ጥሩ ተዋጊዎች የሚባሉት አስቀድመው ራሳቸውን ተሸናፊ አድርገው በኋላ የጣላትን ድክመት መርመረው ድል የሚያደርጉ ናቸው ችሎታ ያለው ተዋጊ የሚባለው ሽንፈትን የማይሞከር የሚያደርግና ጣላትን የሚያሸንፍበትን ጊዜ የማያሳልፍ ነው ከፍተኛ ችሎታ ያላቸውን ሰላዎች ለወታደራዊ መረጃ መጠቀም የሚችል ብልህ የጦር መሪ ታላቅ ድል ማስመዝገብ ይችላል በጦርነት ሰላዎች እጅግ አስፈላጊ ናቸው ምክንያቱም የሰራዊቱ አቅምና እንቅስቃሴ የሚወሰነው በነሱ ነው አምስቱን የስለላ መንገዶች የተጠቀመ የጦር አዛዥ እጅግ የተከበረውን ወታደራዊ ተቋም ሊመራ ይችላል ከአካባቢው ሰዎች የሚመለመሉ ሰላዎችን ከጠላት ባለስልጣኖች የሚመለመሉ ሰላዎችን የጠላት ሰላዎችን መልሶ በጠላት ላይ ለመጠቀም የሚመለመሉ ሰላዎችን በይፋ አሳሳች መረጃዎችን ለመናገር የሚችሉ ሰላዎችን ከጠላት ምሽግ ውስጥ ያዛዦቹንና የረዳቶቹን ማንነት የሚያጠኑ ሰላዎችን አስተባብሮ መጠቀም የቻለ አዛዥ ድል የሱ እንደሆነ አይጠራጠርም። ከአርትስ ኦፍ ዋር በጥቂቱ የነገርኳችሁንና ሙሉ መጽሐፉን የተረዳ ተረድቶን በሥራ ላይ የሚያውል የጦር አዛዥ ውጤታማ መሆኑ እርግጥ ነው ይላሉ የጦር ሰዎች። ሰንዙ ከ2500 ዓመት በኋላ የሚሆነውን የሚያውቅ እንዲህ አይነት ሰው ነበር። አብራችሁን ስለቆያችሁ እናመሰግናለን።